الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته እንደምን አላችሁ ልጆች እህቶች በመላው ዓለም የምትገኙ የሁረልዒን የሱና መድረሳ ተማሪዎች ቤተሰቦች በሙሉ ኢንሻአላህ ዛሬ እንግዲህ ወደናንተ መጥቻለሁ ማለት ነው በዛሬው ፕሮግራም እንግዲህ በጣም አንድ ወሳኝ የረመዳን ጥያቄን ይዤ መጣሁት ረመዳን በተመለከተ ከረመዳን ጋር ተያያዥነት ያለውን አጀንዳ ነው ዛሬ ኢንሻአላህ ይዤ መጣሁት እሱ ምንድነው ጡት የሚያጠቡ እናቶች ወይም እርግዝና ላይ ያሉ እናቶች ቀዷ እንዴት ነው የሚያወጡት በረመዳን ቀዷ ይኖርባቸዋል ለረመዳን ስለዚህ በምን አይነት መልኩ ነው ቀዷቸው የሚከፈለው የሚለው ጉዳይ ብዙዎች ዘንድ ተለያዩ አስተያየቶች ነው ያሉት ግማሹ ቀዷ ተወጡ በቂ ነው የሚላለ ግማሹ ደግሞ ምስኪን ማብላት በቂ ነው ሶስተኛው አስተያየት ደግሞ ቀዷ የሚያስፈልገዋል ምስኪንም ማብላት ያስፈልገዋል የሚል አመለካከት ነው እንግዲህ በመላው ማህበረሰብ ዘንድ ተስፋፍቶ የምናየው ማለት ነው እንግዲህ ሰዎች ተለያዩ መዛሃቦችን በተከተሉ ቁጥር አስተያየቶቻቸውም የተለያዩ ነው የሚሆኑት ለዚህም ይመስለኛል እንግዲህ በተለያዩ ፈትዋ ቻናሎች እህቶች ይሄን ጥያቄ ይጠይቃሉ የተለያዩ መልሶች ነው እየተሰጠን ያለው ግማሹ ምስኪን ካበላችሁ ቀዷ ያለብንም ይለናል ግማሾች ቀዷ ብቻ ነው ይሉናል ግማሾች ደግሞ ሁለቱም ተገቢ ነው ይሉናል ምንዴት ነው ትክክለኛው የትኛው ነው የሚል አስተያየት መጥቷል ማለት ነው ወደኔም ስለዚህ ኢንሻአላህ በዚህ ላይ እንግዲህ አስተያየት ለመስጠት ነው اختلف العلماء في حكم الحامل والمرضع اذا افطرتا على عده اقوال ايه ليونت ايهو زغب እንግዲህ በማህበረሰቡም ዘንድ ብቻም ሳይሆን በመሁራኖቹም ዘንድ ልዩነት አምጥቷል اختلاف አለ ልዩነት አለ ማለት ነው የመጀመሪያው عليهم القضاء فقط ميل አስተያየት ያላችሁ ዑለሞች አሉ አይ ቀዷ ብቻ ነው ያለባቸው የሚል አመለካከት ያላችሁ አሉ ይሄን እንግዲህ የሚደግፉት وهذا مذهب الامام ابي حنيفه رحمه الله وقال به من الصحابه علي بن ابي طالب رضي الله عنه ቀዷ ብቻ ነው ያለባት አንዲት ግዝና ላይ ያለች ሴት ለጽንሷም ለርሷም ፈርታ ካፈጠረች በኋላ ላይ ቀዷ ብቻ ነው ማውጣት ያለባት የሚሉት እንግዲህ ካራቱ አይማዎች ውስጥ አቡ ሐኒፋ አሉ ከሰሃቦች ደግሞ علي ابن ابي طالب ይሄን ሐሳብ ደግፈውታል ማለት ነው ሁለተኛው ምድብ ደግሞ ان خافتا على انفسهما فعليهم القضاء فقط وان خافتا على ولديهما فعليهم القضاء واطعام مسكين عن كل يوم ይሄ ደግሞ ፈርቅ አድርገው ማለት ነው አጥቢዋም ትሁን ርግዝና ላይ ያለችው ሴት በራሷ ላይ ከፈራች ቀዷ ብቻ ነው ያለባት ነገር ግን በልጆቿ ላይ ፈርታ በሷም ላይ ለልጇ የምትፈራ ከሆነና ያፈጠረች ከሆነ ረመዳንን ለርሷ ችግር አልነበረውም ግን አይ ልጄ ይጎዳብኛል ብላ የምንታፈጥር ከሆነ አሉ እነዚህ ሁለተኛው ምድቦቹ ማለት ነው በሷ ላይም ቀዶ አለባት ምስኪን ማብላት አለባት በፈታችበት ቀልቅ ምስኪን ማብላት አለባት የሚል አመለካከት ያላቸው አሉ። እዚህ ላይ እንግዲህ ሁለቱ ታላላቅ ኢማሞች ኢማሙ አህመድና ኢማሙ ሻፊዒ ይደግፉታል ይሄን ሐሳብ ማለት ነው። ከሱሐቦችም ኢብኑ ዑመር ሂደውበታል ማለት ነው። ይሄ ሁለተኛው ሐሳብ ነው። ሶስተኛው አስተያየት عليهم الاطعام فقط ميلو نو عليهم الاطعام فقط ولا قضاء عليهما قضاء يلباتهم
ምግብ ካበሉ በቂ ነው የሚል አስተያየት ያላቸው ዑለሞች አሉ ማለት ነው። እዚህ ሐሳብ ላይ እንግዲህ وقال به من الصحابة عبد الله بن عباس رضي الله عنهما وحكاه ابن قدامة في المغني عن ابن عمر أيضا رضي الله عنهما إيه سستنيون حساب دقمو ابن عباس بكفيل دقمو ابن عمر دقفو تالي ميل حساب كاروال مالتنا سلازي إن شاء الله سست حسابو چناتشو يتنشر الشروط يمجمرو قضاء بچا هولتنيو ለራሷ ከፈራች ጎዳለው ብላ ከፈራች እርጉዟም አጥቢዋም ማለት ነው ቀዷ አለባት ብቻ ለልጇ ከፈራች ግን ቀዷና ለያንዳንዱ ከሚስኪን ተሰጣለች የሚለው ነው። ሶስተኛው ደግሞ ካበላሽ በቂ ነው። ረመዳን ላይ ታፈጥራለች ወይ በርግዝና ወይ በማጥባት ምክንያት ስለዚህ ቀዷ ይኖርባታል። ለዚያ ቀዷ ማካካሻ ምግብ ምስኪን ካበላች በፈታችበት ቀን ልክ በቂ ነው የሚል አስተያየት ነው ማለት ነው ሶስተኛው። እና ኢንሻአላህ ብዙዎቻችን እንግዲህ የተለያዩ የመዝሐብ ተከታዮችን سنጠይቅ ከነዚህ ሐሳቦች ተንስተው ፈትዋዎቹ የተለያዩ ሆነዋል ማለት ነው። ለምሳሌ የሐነፊይ መዝሐብ ተከታይ የሆነ ሰው ቀዷ ብቻ ነው ያለብህ ብሎ ፈትዋ ይሰጣል። ኢማሙ አህመድና ኢማሙ ሻፊዒ መዝሀብ የሚከተል ሰው ደግሞ ቀዷም ተዋጣለክ ምስኪንም አብላት አለብህ ብሎ ይናገራል ማለት ነው። የሌላ መዝሀብ ተከታይ የሆነው ደግሞ እንዲሁ ኢብኑ አባስን አከሄድ ተከትሎ ማለት ነው ካበላህ በቂ ነው ብሎ ይሄዳል ማለት ነውና የትኛው ነው እንግዲህ ራጂህና መርጁሁን መለየት አለበት። ሚዛን የሚደፋው ሐሳብ የትኛው ነው ትክክለኛው ብሎ ማጣራት ተገቢ ነው ማለት ነው ኢንሻአላህ። ስለዚህ በዛሬው ፕሮግራማችንም ኢንሻአላህ በአላህ ፈቃድ የምናየው የትኛው ነው። ብዙ ወቶቻችን በጣም ተቸግረዋል በአሁን ሰዓት በጣም ከነዚህ ፈትዋዎች መለያየት ጋር ተያይዞ ብዙ ወቶች ግማሾቹ ቀዷ የማያወጡአሉ ምስኪን ያበሉ የብዙ አመት ረመዳን ዲውዝም ብለው አባክኑ ይቀርዋሉ ግማሾቹ ደግሞ ቀዷም ይያወጡ ሌላ ተጨማሪ ወጪ ይያወጡ ያሉ ማለት ነው። ስለዚህ ኢንሻአላህ ምንድነው የትኛው ነው ትክክለኛው የሚለው ነው ዛሬ የማቀርብላችሁ ማለት ነው። እንግዲህ ትክክለኛው የመጀመሪያው ነው በነገራችን ላይ ቀዷ ብቻ ነው የሚጠበቅባችሁ ወጪ ቀዷ ብቻ ከዚያውጭ የሚጠበቅ ነገር የለም። ይሄ ምስኪኑም የምንም አስፈላጊ ነገር አይደለም። ምናልባት ዳንድ ፍቂህ መጽሐፎች ላይ ቀደም ብዬ እንደገለጽኳችሁም ተለያዩ ፈተዋዎች ምስኪን ማብላት አብሮ እንደገና ቀዷ ወይም ደግሞ ምስኪን ብቻ ካበላ በቂ ነው የሚሉት ሐሳቦች መርጁህ ናቸው ማለት ነው። እንግዲህ ማስረጃዎችን አቀርባለሁ ማለት ነው። ለምሳሌ ما رواه النسائي عن آنس عن النبي صلى الله عليه وسلم قال إن الله وضع على المسافر نصف الصلاة والصوم وعلى الحبلى والمرضع إيهنو عندنا فكاد اندال لو قدي مجم مسافر سو صلاتون بقماشن الله اسكر لت عرات ركاء نبرون وده هلت ركاء درقوي مسكر مبتالو عندنا قرار مو إن الله وضع الصوم وعن الحبلى والمرضعة ሚያጠቡም ያረገዙም እናቶች እህቶች አለመጾም እንደሚችሉ ይሄ ሐዲስ ያሳየናል ማለት ነው። ፍቃዱ ከዚህ ይጀምራል ማለት ነው። ስለዚህ فجعل النبي صلى الله عليه وسلم ይላሉ አልባኒ حكم الحامل والمرضع كالمسافر የእርግዝና ላይ ያለችውም አጥቢዋም ልክ እንደ ሙሳፊር ነው ህክሟ ማለት ነው። ወልሙሳፊሩ ይፍጥሩ ወይቅዲ فكذلك الحامل والمرضع ብለው በዚህ ነው ያስቀመጡት። የሙሳፊር ህክም ነው የሚኖራቸው። ሙሳፊር መንገደኛ ማለት ነው። መንገድ ሲሄድ ጾሙን ያፈጥራል ሲመለስ ቀዷ ብቻ ነው የሚያወጣው። የነዚህኞቹም በዚህ አይነት መልኩ ነው የሚሄደው ማለት ነው። ሌላው ሼክ ابن باز رحمه الله في مجموع الفتاوى
15ኛው መጀለድ ገጽ 225 ላይ ምን ይላሉ? አልሐሚሉ ወልሙርዲዑ አሉ። ያረገዘች ያምን ታጠባም ሴትም ሆነች እርጉዝ ሴት አሉ፣ ህክማቸው ህክሙ ለመሪድ የበሽተኛ ህክም ነው አሉ። ልክ ያመመው ሰው ምንድነው ህክሙ? ያመመው ሰው ያው ህመም በሁለት አይነት መልኩ ነው የሚታየው፣ የመዳን ተስፋ ያለው እና የመዳን ተስፋ የሌለው። የመዳን ተስፋ ያለው አይነት ህክም ነው የሁለቱ ማለት ነው። የመዳን ተስፋ የሌለው ምስኪን ነው የሚያበላው። ምንም በቃ ይሄ ይድናል ብለን ማናስባቸው አለጋ ቁራኛ የሆኑ ሰዎች አሉ። እነዚህ አሁን ቀጣ ያለባቸው ምስኪን ነው የሚያበሉት በፈቱበት ቀልክ ማለት ነው። ስለዚህ የሐሚልና የሙርዲዕ ግን የመዳን ተስፋ ያለው በሽተኛ ህክም ነው። ያ ሰውዬ ሲሽር ይጾማል፣ ቀዳ ያወጣል፣ አለቀ። ምስኪን ማብላት አይጠበቅበትም ማለት ነው። اذا شك عليهم الصوم شرع لهم الفطر እርጉዝም ሆነች አጥቢ ሴት ጾሙ ከከበዳት ማፍጠር ትችላለች። وعليهم القضاء عند القدره على ذلك المريض لك እንደ በሽተኛው በኋላ ላይ አቅም ሲያገኙ ቀዷቸውን ያወጣሉ ማለት ነው። وذهب بعض اهل العلم الى انه يكفيهم الاطعام عن كل يوم اطعام مسكين وهو قول ضعيف مرجوح قالوا من قالوا كفيل يؤكت بالبيتوج مسكين كابلاش ليكنو يبقاتال بلوال قالوا ابن باز بفتواتشو لاي رحمه الله نغرغن هي نغغر قالوا هي ما بلاتو ودك نغغر نو دكاما نغغر نو مرجوح يهونا በሌላ ሚዛን በሚደፋ የተሻረ ንግግር ነው አሉ። ወሰዋቡ አሉ ትክክለኛው አሉ ان عليهم القضاء كالمسافر والمريض ስለዚህ እንደ በሽተኛና እንደ መንገደኛ ቀዷ ብቻ ነው ያለባቸው። አጥቢዎችም በእርግዝና ምክንያትም ያፈጠሩቶች አሉ። ለምን አሉ? فمن كان منكم مريضا او على سفر መንገደኛም የሆነ የታመመ ፈዒደቱን ምን አያሚን ኡኸር እነዚያን ያፈጠረባቸውን ቀናቶች በእነዚያ ልክ ያው በኋላ ይጾማል ያካክሳል ነው የሚለው ቁርአኑ ሱረቱል በቀራ አንቀጽ 184። ሌሎችም ብዙ ፈትዋዎች ማየት ይቻላል። ለምሳሌ አለጅነቱ ዳኢማ የታላቁ የሳዑዲ አረቢያ የፈትዋ ኮሚቴ በአስረኛው ሙጀለድ ገጽ 220 ላይ ምንድነው የሚሉት? እሳቸውም ኮሚቴዎቹ ማለት ነው ان خافت الحامل على نفسها او جنينها من صوم رمضان افطرت عليها القضاء فقط شانها في ذلك شان المريض الذي لا قوى على الصوم او يخشى منه على نفسه مضره ايه نو بكا براسه لاي ميفراك هنا حكمه لك اند بشتهنيا نو በሽተኛ በኋላ ሲሻለው ሲያገግም እንደሚጾመው ሁሉ ጾምን የፈታች እርጉዝ ወይ ማጥቢ ሴት በኋላ ላይ ቀዷ ማካካስ ነው፣ አለቀ። ተጨማሪ ቀዷ እያወጣች ምስኪን ማብላት የለባትም። ቀዷውን ትታ ደግሞ ምስኪንን ብቻ ማብላትም አትችልም ማለት ነው። ይሄ አይመለከታትም ማለት ነው። መጨረሻ ላይ የታላቁን ሼክ ሼክ ኢብኑ ዑሰይሚን ረሂመሁላህ አስተያየት ላስቀምጥና የዛሬውን ሐሳብ ቋጫለሁ ማለት ነው። وقال الشيخ ابن عثيمين في شرح الممتيع بعد ان ذكر اختلاف العلماء في حكم المساله በዚህ ነጥብ ላይ የዑለሞችን ሐሳብ ከዘረዘሩ በኋላ ሲያጠናቅቁ እሳቸው የራሳቸውን አቋም ሲያስቀምጡ ምን አሉ? واختار ان عليهم القضاء فقط بك قضاء انا ያለባቸው ምስኪን ማብላት ቀዷም እየጾሙ እንደገና አሁንም በተጨማሪ ምስኪን ማብላት አይጠበቅባቸውም ቀዷ ብቻ ነው ብለው ነው ያስቀመጡት ማለት ነው። وهذا القول ارجح الاقوال عندي يالو እኔ ዘንድ ሚዛን የሚደፋው ሐሳብም ይሄ ነው። لان غايه ما يكون انهما كالمريض والمسافر فيلزمهم القضاء فقط ስለዚህ አጥቢዎችና በርግዝና ምክንያት ረመዳንን ያፈጠሩ
እህቶች እናቶች ሚጠበቅባቸው ቀዷቸውን ማውጣት ብቻ ነው እንጂ ሌላ ተጨማሪ ምስኪን ማብላት አይገባቸውም ብለዋል። ህክማቸው ለክ እንደ ሙሳፊርና እንደ በሽተኛ ሰው ነው ብለው አስቀምጠዋል ማለት ነው። ስለዚህ ኢንሻአላህ ያለው ህክም ይሄ ነው ማለት ነው። ይሄን ነው ማያዝ ያለብን። ብዙዎቻችን እንግዲህ ያው በተለያየ አጋጣሚ በመሳነፍም ሊሆን ይችላል ልጆች ይጎዱብናል በሚል ረመዳንን ባለፈው አመት ያፈጠርን ሰዎች አለን በጣም በመዘናጋት። አሁንም ደግሞ ሌላ ረመዳን መጣ። ስለዚህ እንግዲህ በተቻለ መጠን ሸዕባን ላይ ማካካስ ምን ይችላልን ረመዳን እስከሚደርስ ድረስ እናካክሰው። እንግዲህ ካልተቻለ ደግሞ በሚቀጥለው ከረመዳን በኋላ ፈጥነን መክፈል አለብን ማለት ነው። እንግዲህ ፈጥኖ ሊከፈል የሚገባው ትልቁ እዳ የአላህ እዳ ነው። የአላህ ሐቅ ነው ረመዳን ዋጅብ ነው በእያንዳንዳችን ላይ ረመዳንን መጾም። ስለዚህ ረመዳናችንን መጾም ቀዷችንን መክፈል ተገቢ ነው ማለት ነው። እንዲሁ ዝም ብሎ መሳነፍ ተገቢ አይደለም። ምናልባት ደግሞ አንዳንዶቻችን ደግሞ ባለፈው ረመዳን ላይ ምናልባት አራስ ልንሆን እንችላለን። አሁን ላይ ደግሞ ልጆቻችንም ላይ ተነክሩልን ስለሚችሉ ዞሮ ዞሮ እኛ ዲናችን ገር ነው። لا يكلف الله نفسا الا وسعها الله سبحانه وتعالى نفسن كاقما بلاي አያስገድዳትም። ስለዚህ ዘንድሮም ማይቻል ከሆነ ሁለት ረመዳኖች የተደራረቡ የሚሄዱበት እድል እንዳለ ነው። ዞሮ ዞሮ ግን ቀዷው ላይ መዳከም አያስፈልግም። ረመዳኑን ለማፍጠር ተጨናንቀን ለራሳችን ለልጃችን ጥቅም ስንላፈጠር ነው በቃ አመቻችተን ረመዳን ላይ እንዳፈጠር ነው ሁሉ ቀዷኡንም መክፈል ላይ መፍጠን አለብን ማመቻቸት አለብን። እንዴት አድርጌ ነው መክፈል ያለብኝ? ልጄን እንዴት ነው ምግብ አስለምጄ ቶሎ ይሄንን ያለብኝን እዳ እንዴት ነው መከፍለው ብለን ወዲያው ነው ማሰብ ወደ ተግባር መግባት ያለብን። አመት ተቀምጠን እንደገና አሁን ሸዕባን ሲገባ ነው ብዙዎቻችን የምንሮጠው። ይሄ መሆን የለበትም። አላህን እንፍራ። እንግዲህ ከሐቅ ፈጥኖ መከፈል ያለበት የአላህ ሐቅ ነው እዳ ነው ይሄ። ስለዚህ ምግብ በማብላት ወይም ሌላ ነገር በማድረግ ከዳው ወደ ኋላ ማለት መዘናጋት ወይም እዳውን በዚህ ማካካስ አይቻልም። ስለዚህ ሁላችንም ማወቅ ያለብን በተለይ አጥቢዎችና እርግዝና ላይ ያለን እህቶች ቀዷኡን ማውጣት ተገቢ እንደሆነ ነው ሚዛን የሚደፋው የዑለሞቻችን አስተያየት ነው። ሌላው በዚሁ አጋጣሚ የመዳን ተስፋ የሌላቸው ያልጋ ቁራኛ የሆኑ እንዲሁም ደግሞ አንዳንድ በከፍተኛ የሆነ አደገኛ የሆነ በሽታ አለ ከምግብ ጋር ተያይዞ ምንም ለሰከንድም ቢሆን ያ ነገር ከቆመ ለአደጋ የሚያጋልጡ በሽታዎች ምንም አማራጭ የላቸውም። ስለዚህ የመዳን ተስፋ የሌላቸው لا يرجى برؤه المرض الذي لا يرجى برؤه ብሎ ሸርዑ አስቀምጦታል። የመዳን ተስፋ የሌላቸው በሽታዎች በዚህ የተጠቁ ሰዎች በየቀኑ ምስኪን ይያበሉ ያው ረመዳናቸውን በዚህ መልኩ መክፈልና ማካካስ ይችላሉ የሚል ነጥብ ለማስቀመጥ ነው። አላህ ይበለጠ ያውቃል። ወሰለላሁ ወሰለማ አላ ነብይና መሐመድ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።